ያለ ድርድር የሚፈታ ምንም ነገር የለም ያለ ውይይትም የሚፈታ ምንም ነገር የለም ደብረጽዮን እዚህ ደርሶ ሲመለስ ሐሳቡን የሚያስቀይሩ ሰዎች ዛሬ ላይ በህይወት የሉም እኮ አብዛኞቹ ሰዎች ሞተዋል እኮ ራሳቸው በጫሩት ጦርነት አልቀዋል እነዛ ሰዎች ህዝብ ካውን እናሸንፋለን ጦርነቱ ያልቃል በሚልበት እንት ላይ ባንድ ቀን ክስ ማቋረጥ ግን ማሸነፍ ማለት ጦርነት ማቆም ማለት አይደለም ማሸነፍ ማለት ተደራድረሽ በቃ ነገሩን መዝጋት ቶክስ የሚባል ነገር ከዚህ በኋላ እንዳይነሳ ማድረግ ማሸነፍ የሐጫሉን ሞት ራሱ በገለልተኛ አካል ይታይልን ይያለን ያለው ሰው የገለልተኛ አካል ማን ነው ነው የተኩስ አቁም ስምምነት ማለት ግን አሁን ሁለቱን ጋር ይቆማል ስምምነቱ ልክ ሲፈጸም ኢዜማ አብን እንትና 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 ይባላል ፓርቲዎች የሚያወጡት መግለጫ አለ ስራቸው ነው እነሱ ያውጡ ማን ነው ከአማራ ክልልና ከአፋር ክልል ጋር የባውንደሪ ችግር አለባቸው እሱ ላይ ቁጭ ብሎ መደራደር ምን ችግር አለው ከትግራይ ህዝብ ጋር ብንደራደር በቃ በጦርነት ብቻ መልስ ይገኛል ብለው የሚያስቡ እንደነ ታደሰ ወረደ አይነት ሰዎች ሌላ ጥቃት የማይፈጽሙበት ወደ ሌላ ጦርነት የማያመሩበት ምን ምክንያት አለ እንዴት ነውስ ምናምናቸው ነው ህዝብም የሚፈራው ከትግራይ ህዝብ ጋር እንደራደራለን መደራደርም አለብን ብዬ ነው የማስበው ቴሌ የለም ምንም ነገር የለም ከባንክ የለም ምንም ነገር የለም እንግዲህ ማን ነው እየተጎዳ ያለው አሁን በአሁን ሰዓት እዚህ ድርድር ሁለቱ አካላት ከድርድሩ ውጪ ናቸው የሚል ሐሳብን ያለው ማለት ነው ግልጽ አማርኛው ኢትዮጵያ መንግስት እንደዚህ አይነት እብደት ውስጥ አይገባም እርግጠኛ ሆኜ ነው ማለት የሳቸው እህት ነበረች መጠየቅ የነበረባት የቪዲዮ መረጃ ሁሉ አለ የሷ ወጣቶችን ስቀሰቀስ ምን ስትል ምናምን የነበረበት ነገር ሁሉ አለ ደብረጽዮንና ጌታቸው ረዳን መንግስት መግደል አቅቶት አይደለም እሱ ስለሆኑ በእነሱ ፕሮፖጋንዳ ስራ አይደለም ለሁለት ሰዎች ስንል 100 ሺህ ሰዎች መሞት የለባቸውም ይያልኩሽ ነው ነው አሁን 60 ሺህ ሰው አዘጋጅተዋል ለአዲስ ጦርነት ማለት ነው ይሄ ሁሉ ሰው ተገዶ ነው ጦርነት የሚቀበው እኔ እንጃ ያለ ጌታቸውና ደብረጽዮን ለኔ ተላላኪዎች ናቸው ሰባት ሀገራት ነው የወጉን እንጂ ኢትዮጵያ ብቻ አይደለችም ኤርትራ ባይኖር ኖሮ ኢትዮጵያን አሸንፍ ነበር ሁሉ ይላል ጌታቸው ምንም ችግር የለባቸውም እኮ ነው ስለዚህ የሚሉት ነገር መመሰለሽ ስልጣን ይሰጠን ስልጣን ይከፋፈል ነው መንግስት ይልቀቁሉ ሊሉ ይችላል ሰላም ጤና ይስጥልን የኛ ቴሌቪዥን ተከታታዮች የዛሬው የኛ መድረክ ፕሮግራማችን ተጀምሯል የዛሬ እንግዳይ አቶ ሲሳይ ተሰማናቸው የፖለቲካ ተንታኝ ናቸው የተለያዩ ወቅታዊ ሀገራዊ ጉዳዮችን ልንመክር እዚ ተገኝተናል ፕሮግራሙን አዘጋጅቼ ያቀርብኩላችሁ ሰላማዊት መንገሻ ነኝ አብራችሁን ቆዩ እንኳን ደህና መጣ ሲሳይ እንግዲህ የተለያዩ ጉዳዮች ተከስተዋል በተለይ ደግሞ እንግዲህ ምናልባት እንደመጀመሪያ ምንናረጋው ትላንትና የአፍሪካ ቀንድ ልዩ መልእክተኛ የሆኑት ኦባሳንጆ እንግዲህ መቀሌ እንደገቡ ጌታቸው ረዳ በትዊተር ገልጾ ያሰፈረው መልእክት አለና እስኪ ከሱ ተነስተን እንጀምርና ሌሎችም ሰፊ ጉዳዮችን እናነሳለን። እንግዲህ ያው ዛሬ በትዊተር ገጽ ነው ያየነው የጌታቸው ረዳን የኦባሳንጆን መቀሌ ወይ ደሞ ትግራይ ክልል መግባት እንግዲህ ድርድሩ አልቆመ ማለት ነው አሁንም እንደዛ ከሆነ ያው እውቅና ተሰጥቷቸው የምስራቅ አፍሪካን ጉዳይ የሚከታተሉና ስፔሻሊ ኢትዮጵያና በቲፒኤልኤፍ መካከለ ያለውን ጦርነት ድርድሩን የጀመሩት ኦባሳንጆ ናቸው። ኦባሳንጆ የረጅም ጊዜ ኤክስፒሪየንስ ያላቸው ሰዎች ናቸው። ባይ ዘ ዌይ ናይጄሪያና ኢትዮጵያ የፖለቲካ ምህዳር ይመሳሰላል በአብዛኛው ማለት ነውና ካላቸውም ጉርብትናም ሆነ ወዳጅነት ይሄንን ነገር ተቀብለዋል። እኔ አንድ በጣም የሚገርምሽ ነገር ሰሞኑን ሳስብ የነበረው ነገር ነበርና አንዳንድ ሰዎችም እየተናገሩ ያሉበት ጉዳይ የድርድር የሚባለው ነገር አሁን ድርድርን ሰው እንደ ጦርነት ነው የሚፈራው በጣም ማለት ነው ድርድር ዲያሎግ ውይይት ይደረግ እርቅ ይደረግ ሰላም ይስፈን ይወረድ ምናምን ሲባል ሰው የሚያይበት አንግል በጣም ትንሽ የተዛባ አይነት አመለካከት አለና የሰውን ስሜት ለማነሳሳት ለመኮርኮር የሚደረጉ ነገሮች አሉ። ያለ ድርድር የሚፈታ ምንም ነገር የለም። ያለ ውይይትም የሚፈታ ምንም ነገር የለም። መወያየት ያስፈልጋል። መንግስት የሄደባቸው ርቀቶች፣ የኢትዮጵያ ህዝብ የሄደባቸው ትግስትና ርቀት፣ በጦርነት የመጣውን ውድመት ካየን ውይይት፣ ድርድር፣ እርቅ በጣም አስፈላጊ ነገር ነው። መንግስትም እንደ አዋጅ አውጥቶበት 2010 2013 11 ላይ ምናምን እንደዚህ የወጡ አዳዲስ ህጎች አሉ። ከውይይት አንጻር የርቅ ኮሚሽን የድንበር ማካለል እንደዚህ እንደዚህ የሚባሉ በኮሚሽን ደረጃ ራሱ እንዲቋቋም የተደረጉ ብዙ ነገሮች አሉና እንደ ኢትዮጵያ በጣም ብዙ ነገሮች በድርድር የሚፈቱ ነው የሚመስለኝ። እንደኔ አንድ ፖለቲካን በቅርበት እንደሚመለከት ሰው ድርድር የሚፈራ ሰው ሐሳብ የሌለው ሰው ነው ድርድር የሚፈራው። ውይይት የሚፈራ ሰው ሐሳብ የሌለው ሰው ነው። ሐሳብ ማለት ሐሳብሽን ይዘሽ ነው እንትንም እንት ያው ጦርነት ውስጥ ገብተናል በጦርነት እናጠቃለው የሚለው ነገር የጦርነት መጨረሻው ምንድነው ነው
በጉልበት አሸንፍ ያለውና በጉልበት ላስተዳድር ልግዛ ነው። ይሄ ማለት ግን ጦርነቱ ያመጣብን ቀውስ የለም፣ ያመጣብን የሰው ህይወት ጥፋት የለም፣ ያመጣብን ውድመት የለም ብለን በደምሳሳው መናገር አንችልም። በፍጹም የሞቱ ሰዎች ቤተሰቦቻችን ቢሆኑ ሊሰማን የሚችል ነገር አለ። የሞቱትም ወገኖቻችን ናቸው። እናቶች ሲደፈሩ፣ አዛውንቶች ሲደፈሩ፣ ህፃናት ሲደፈሩ፣ ምንም የማያውቁ ሰዎች፣ ከጦርነት ጋር ግንኙነት የሌላቸው ሰዎች ይህን ያህል ቁስል ጉዳት ደርሶባቸዋል። በጦርነት እንቀጥል ካልን አሁን ይህንኛውንም እንዲቀጥል እያደረግን ያለ ነው ማለት ነው። አንደኛ ተሸናፊ ሆነን ነው ድርድሩን የምንፈልገው ወይ ውይይቱን የምንፈልገው የሚለውን ነገር መነሳት አለበት። ሊነሱ የሚችሉ ፕሪኮንዲሽኖች መቀመጥ አለባቸው። አጀንዳዎች ራሳቸው ማለት ድርድር ላይ ሊቀመጡ የሚገባቸው ነገሮች፣ ከማን ጋር ነው የምንደራደረው? መቼ ነው የምንደራደረው? እንዴት ነው የምንደራደረው? የምንደራደርባቸው ነጥቦችስ ምንድን ናቸው? ይህንን ነው መሆን ያለበት። አሁን አንዳንድ ነገሮች አሁን ሚዲያ ላይ ሲሄድ የማያቸው ነገሮች አሉ። ለምሳሌ የትግራይ ወንበዴ ቡድን ምናምን እንደዚህ ይባላል። የምንጠቀማቸው ቃላቶች ራሱ በጣም ፔንፉል ማለት ይከብዳሉ። አሁን ትግሬ ለሆነ ሰው፣ የትግራይ ተወላጅ ለሆነ ሰው ትንሽ ሊያሸማቅቅ ይችላል። የምንጠቀምበት ነገር ሪሊ ትግራይ በሙሉ እንደዚህ አይነት ሰው ነው ወይ? እንግዲህ የአንድ ብሔር ስም ሲነሳ ብዙዎቻችን በማንነታችን የደረሰብን የራሱ የሆነ ጉዳት ጠባሳ አለብን። ግን አንዳንድ ወንበዴዎች ወይ ደግሞ አልታዘዝ ባይ አመፀኞች በሚያመጡት ነገር ሌላ ሰው መጎዳት የለበትም። ለምሳሌ ሄርሜላ የምታክል የትግራይ ተወላጅ እንግዲህ የሚቀጥለው እሁድ ላይ ኖሞር እንትን ተዘጋጅቶ አሁን አቤት አደባባይ ላይ ትልቅ ነገር ሊደረግ ነው ያለው ነገር እንደዛ ነው። እነ ዶክተር አብርሃም የውጭ ጉዳይ ማን ነው የመከላከያ ሚኒስትር፣ በጣም ታማኝ የሆኑ ሰዎች አሉ። ህወሓት ማለት የትግራይ ህዝብ አይደለም። ህወሓት በድሏል። ህወሓት ኢትዮጵያን መቀመቅ ውስጥ ነው የከተታት። ለውጭ ጠላት አሳልፎ ነው የሰጠው። ህወሓት የሚባል ግሩፕ አለ። መጀመሪያም እኮ ጦርነቱ ከመካሄዱ በፊት የህግ ማስከበር ተብሎ ነበር አለ። ወንጀለኞችን አሳልፋችሁ ስጡን ነው የመንግስት ጥያቄ የነበረው። ወደ ጦርነት ያስገባን ነገር የእርቅ ጉዳይ የሰላም ጉዳይ ለመፍጠር ያልተደረገ ያልተካሄደ ትላንት ኦባሳንጆ የመጡበት ጉዳይ አይደለም። ተጀምሯል፣ በሃይማኖት አባቶች ተጀምሯል፣ ተሞክሯል። ሲቪክ ሶሳይቲዎች መንግስታዊ ያለ ድርጅቶች ገብተዋል፣ ባለሀብቶች ገብተዋል፣ ታዋቂ ሰዎች ገብተዋል፣ እናቶች ገብተዋል። ያላለቀሰ ያልወጣ ያልወረደ ያልጮኸ ሰው የለም። ለሰላም የተከፈለ ዋጋ በጣም ከፍተኛ ነው። ግን አሁንም በድርድር ካልሆነ አይሆንም። ለምሳሌ የድንበር ጥያቄ አለው። ከአማራ ክልል ጋር ከአፋር ክልል ጋር በጣም የሚያጋጭ የድንበር ጥያቄ አለ። በጦርነት ነው ወይ የምንፈታ? በአሸናፊነት ነው የምንፈታ? አሁንስ አላሸነፍናቸውም። ከዛ አካባቢ ላይ የእነሱ እንኳን የእኛ ነው ብሎ የያዙትን መሬት እኮ አስለቅቀናል። አሁንም ጦርነቱ አልቆሙም፣ ጋብ አላለም። ስለዚህ አሁን እየሆነ ያለው ነገር ድርድር ለምንድን ነው የምንፈራው ነው? ከማን ጋር ነው የምንደራደረው? እሱ ላይ ነው መነጋገር ያለብን። አሁን ኦባሳንጆ ብቻቸውን የሚመላለሱት ነገር መፍትሄ ያመጣል ብዬ አልገምትም። እንግዲህ ብዙ ጊዜ እንደሚባለው የኢትዮጵያ መንግስት እየተደራደረ ብዙ ነገር ያደርጋል። አሁን ኦባሳንጆ ሄደው ጌታቸው ያለው ነገር በጣም እንትን ነው፣ በድሮን ተመታን ነው። ባለፈውም እኮ እንደዛ ነው የተባለው። እሳቸው ልክ ሲቀርቡ ድሮኗ ትሄዳለች፣ በካሜራ እንትን ትላለች። ልክ እሳቸው ሲመለሱ ወይ ደግሞ እዛ እያሉም ኦፕሬሽኑ ሊካሄድ ይችላል። ግን በድሮን ተመቷል። እኛ ራሱ ሲያወጣ ምንም እንግዲህ ፖለቲካ ስለሆነ እነሱ ጩኸት ማሰማት ያው ስራቸው ነው ማለት ተደበደብን፣ ተቀጠቀጥን፣ ተከበብን አይደል? እንደውም ለሰባት ሀገራት ነው የወጉን እንጂ ኢትዮጵያ ብቻ አይደለችም። ኤርትራ ባይኖር ኖሮ ኢትዮጵያ እናሸንፍ ነበር ሁሉ ይላል ጌታቸው። ምንም ችግር የለባቸው እኮ እነሱ። ቱርክን፣ አረብን፣ ማነው ዱባይን ምናምን አስገብተው አይደለም? ከነዚህ ሀገራት ጋር ነው እየደበደቡን ያሉት። ራሽያ አለችበት፣ ቻይና አለችበት፣ ብዙ ሰበብ የምታበዣቸው ነገሮች አሉ። እና ሄደዋል። አዎ እንግዲህ ኦባሳንጆ ሄደዋል። ኦባሳንጆ የሚሄዱት ድርድር ለማድረግ ነገሮች ይሄ ተኩስ አቁም ለማካሄድ ነው። ሌላ ነገር የለም። እንደውም እነ ጀዋር ሲወጡ ትልቁ ጥያቄ ያወጡት መግለጫ አውጥተዋል እኮ ኦፌኮ ከእንትና ጋር ከአቶ በቀለ ገርባ ጋር ሆነው የእንትናን ቲሸርት ለብሰው ያጫሉንና የእነሱን ጠበቃ የነበረው ህይወቱ ያለፈውን ሰው ለብሰውም መግለጫ አውጥተዋል። መግለጫ ያወጡት ቃል አብዛኛዎቹ አራት መሰረታዊ የሆኑ ነገሮች ናቸው። ድርድር ይካሄድ ነው፣ እነሱ አሁን ውይይት ይካሄድ ነው። ከማን ጋር ምናምን የሚለው እንግዲህ ያገባኛል የሚል ነው፣ ይመለከተኛል የሚል አካል ጋር ድርድር ቢሆን በድርድር ቢፈታ ነገሮች ማለት መሰረታዊ የሆነ መፍትሄ ልናመጣ እንችላለን ነው። አሁን አንዳንድ ሰው ደግሞ የሚያነሳው ነገር አለ። በጣም በሚገርም ሁኔታ የኢትዮጵያ መንግስት ከቲፒኤልኤፍ ጋር ከተደራደረ ነው የሚሉት፣ ፕሪኮንዲሽን የሚያስቀምጡት ከተደራደረ ከኤርትራ ጋር እንጋጫለን ይላሉ፣ ከአማራ ክልል ጋር እንጋጫለን ይላሉ፣ እናስኮርፋቸዋለን ነው
ኖርማሊ ማለት ከቲፒኤልኤፍ ጋር ከተደረደረን የኤርትራ መንግስት ፈጽሞ የማይቀበለው ነገር ነው የሚሆነው እንደገና ወደ ማያባራ ጦርነት እንሄዳለን ነው ያማራ ምዝ ባይቀበልም ዋጋ ከፍለንበታል የብዙ ሰዎች ህይወት እንትን ብሏል ንብረታችን ወድሟል ብለው ከመንግስት ጋር ይጋጫሉ ነው የሚባለው እና የትግራይስ በማለቅ አለበት ወይ ነው አሁን ሰላማዊ የሆኑ ሰዎች አሉኮ ሁሉም ሰው በዛ ኦፕሬሽን ላይ ተሳትፏል ማለት አንችልም አሁን ቅድም ያነሳናቸው በጣም አይከን የሆኑ ሰዎች አሉ ህወሓት ውስጥም የሌሉ ግን የትግራይ ተወላጅ የሆኑ ሰዎች ሊኖሩ ይችላሉ ለምሳሌ ሌሎች ተቃዋሚ ድርጅቶች አሉ አሁን አብርሃ ደስታ የሚባለው የአረናው ልጅ አለ ሌሎች ሰዎች አሉ እኮ እንዴ በፓርቲ ተጠፍጥፎ የተሰራ አገር የለም በፓርቲ ተጠፍጥፎ የተፈጠረ ህዝብ የለም አሁን እየተጎዳ ያለው አብዛኛው ሰው ንጹህ የሆነ ሰው ነው ከሁለቱም ወገን ማለት ነው ከኢትዮጵያም ከዛም የሚሞተው የዳው ልጅ ነው የሞተ ያለው ምንም የማይመለከተው ሰው ሰላማዊ ሰው የሞተ ጦርነቱ ይቀጥል ምንልበት አግባብ ጥሩ አይደለም ግን ስንደራደር ከማን ጋር ነው ቲፒኤልኤፍ አሸባሪ ድርጅት ነው አሸባሪ ተብሎ እንትን ተብሏል አይደል ስለዚህ ያንን አካል ሳይሆን የትግራይ ህዝብ ወደ መድረክ መጥቶ የሚወክላቸው ሰዎች ጋር መደራደር የሚችልበት ነገር ከተፈጠረ ምንም ችግር ምን ችግር አለው በደደራደር ከነሱ ጋር ማለት ነው አሁን የመረት ጉዳይ የዚህ የወልቃይት ጠገዴ የመን ምንነሱ ነገሮች በድድር የሚፈታ ነገር ነው በጦርነት የምትፈጪው ነገር አይደለም ተደራደራለሽ ህዝብ ውሳኔ የሚሰጥበት ነገር ካለ በህዝብ ውሳኔ የሚሆን ነገር ይሆናል ግን ጦርነቱን እየጨመረን በደንቁት ነው አሁን እንደባለፈው መቀሌ ሙሉ በሙሉ بنቆጣጠር በጉልበት ነው እንጂ ያዝናቸው አሳመነን አይደለም አሸነፈን ነው በቃ አንደ ካንዳንድ ሰው ተጣልተሽ አዎ ወጥቷል አንዳንድ ሰው በደንብ አርገሽ ከጥቅጥሽ ላይ ቁጭ ብለሽ እስከዚህ ሰዓት ነው ተቆዩ ሽንፈቱን ካወቀ በኋላ ገብቶሻል እንደው አፍኝ ካልገደልኩት አይነት ካልሆነ በስተቀር ማለት ነው ስለዚህ ከዛ ሰውዬ ጋር ምትደራደሪው ነገር አለ ከግለሰብ ጋር እንኳን ስትጣይ ትደራደራለሽ በቃ ጉልበቱን አቋል ከዚህ በኋላ ካንቺ ጋር ከመጣ ራስሽን መጠበቅ ነው ያለብሽ እንጂ ሁሌ ከተቀጣሃለው ማለት በጣም ነው የሚከብደውና ሐሳብ አጀንዳ ምንወያይባቸው ነገሮች ከተቀመጡ በመደራደር መልካም ይሆናል ለኛ ሀገር መፍትሄ የሚመጣው በዛ ጉዳይ ነው ደግመን ጦርነቱ እስከገባን አሁንም እልቂቱ ይቀጥላል አሁን ቅድም ያፋር ብሔራዊ ፓርቲ ኢዜማ አብን እንትና ይባላል ፓርቲዎች የሚያወጡት መግለጫ አለ ስራቸው ነው እነሱ ያወጡ ስራቸው ነው ህዝብን ቀልብ እንገዛበታለን በሚሉበት ሁኔታ የህዝብን እናገኝበታለን ያተርፈኛል ብሎ የሚወጣ አንድ አካል ፓርቲ ካለ እኔ መግለጫ መውጣቱ እንትና አይደለም ግን መግለጫውን ስናወጣ ምን ፍሬ ሐሳብ አለው ነው ምን ፖይንት አንስተናል እንደበፊቱ ከዚህ በፊት እንደነበረው ጊዜ ለ50 አመት ኤክሰርሳይዝ እናደርገው የነበረው የፖለቲካ ትርክት ምናወራ ከሆነ በጣም ህዝብም ይታዘበናል ሌሎችም ሰዎች ይታዘቡናል ስለዚህ እየተደራደርን ነገሮችን የማክሰም ነገር ላይ በመጣ ቆንጆ ነው ስላባ እየተደራደርን አይደለም እስካሁን እኮ እየተደራደርን ነው ውሃ ማሙላቱ አላቆም ውሃ እየሞላኩ ነው እየተደራደርን ነው እስካሁን አሁን የጦርነቱ ስለገባን የአባይ ጉዳይ ወይ ኢትዮጵያ ፈርሳ ማየት ስለሚፈልጉ ነው ዝም ያሉን አይደለም እንደውም ገንዘብ እየከፈሉ ብዙ ነገር ያደርጋሉ ግብጾች አሜሪካንም እንደውም በጣም የሚገርመው ነገር ከጠቅላይ ሚኒስትሩ ጋር ጆ ባይደን ተነጋግረዋል ውይይት አድርገዋል የስልክ ውይይት ነው የሚባለው ውይይቱን ስትመለከቺ አሸናፊነት ቦታ ላይ ሆነን ከአሜሪካ ጋር ፊት ለፊት መነጋገር መቻላችን በራሱ በጣም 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 አንድ ትልቅ ኢንተርናሽናሊ ያገኘ ነው የዲፕሎማሲ እንትን ነው ድል ነው ብዬ ነው እኔ የምወስደው ፐርሰናሊ ማለት ነው መነጋገራቸው ከዚህ በፊት እኮ እንደዚህ አይነት ንግግር ተደርጎም አይታወቅም ኖርማሊ ባለው ሁኔታ ስለዚህ ጠቅላይ ሚኒስትሩ ዝም ብሎ ወይ ደግሞ መንግስት ዝም ብሎ ከመሬት ተነስቶ ሊደራደር ብሎ የሚደራደርበት ነገር ሊኖር አይገባም የህዝብን ጥቅም በሚያስጠብቅ ሁኔታ ከሆነ ኢትዮጵያን የሚያሻግራት ከሆነ መንግስት ቢደራደር እኔ ክፉ ነው ብዬ አላስብም ፈጽሞ ቀደም ምን አልባ ስታነሳልኝ ፓርቲዎች እንደዚህ የሚያወጡት መግለጫ ስራቸው ነው ስላልከኝ ነውና የሰሞኑ መግለጫዎችን እንኳን ብንተው ለምሳሌ ዛሬ የአፋር ወቅታዊ እሱ ስለሆነ የዛሬው አሁን የአፋር መግለጫ አፋር ብዙ ተጋድሎ አድርጓል የአፋር ኃይሎ ለዩ ኃይልም ዛካባብ የነበረው ህዝብ በጣም ብዙ ተጋድሎ አድርጓል በርግጥ በአማራ ክልልም የአማራ ሚሊሻውም ወታደሩም ሌሎች ለዩ ኃይሎችም በርካታ ተጋድሎችን አድርጓል ግን አሁን እነዚህ ፓርቲዎች ደግሞ የሚያወጡት ምናልባት ለህዝቡ ከመቆርቆርና ህዝቡ ያደረገውን ተጋድሎ ባለፈው እንዳልነው ነው እንግዲህ ያደረገውን ተጋድሎ እውቅና እንዲሰጠው ነው ምክንያቱም ያደረገ ያለውን አሁንም ድረስ ደግሞ እየቀጠለ ነው ያም ውጊያ ማለት ነው እና ያንን ውጊያ እየቀጠለ ባለበት ሰዓት መንግስት ደግሞ ድርድር ብሎ ያሸናፊነትን
ቦታ ይወስዳል ነው የአፋር ህዝብ ፓርቲ ያስተዋቀውና የአሸናፊነትን ቦታ ለመውሰድ መንግስት እንደዚህ አይነት ስራዎችን ማለት አሁን እንደዚህ ድርድር የሚባለው በቃ መንግስት አሸንፍ ያለው የአፋር ህዝብ ግን ሲያደርገው የነበረው ተጋድሎ ማለት መነሳትም ሊያቆም ነው ሰሞኑን በተለይ ደግሞ የመከላከያም የአፋር ህዝብም ተጋድሎ እየቆመ ነው እሁድ ለት ከሰማነው የማዕረግ ሽልማት ውጪ የተደረገው ተጋድሎች መነሳትም እየቆመ ነው ጉዳዩ በሙሉ ወደ ድርድርና ወደ ሌሎች ሐሳቦች እንደሄዱ ተደርጓል እና ይሄ ሁሉ ነገር የፈጸመውን ገድል የመርሳትና የችላ የማለት ሁኔታ የመፍጠር አንድ ማለት ፓርቲዎችም ህዝብ መንግስትን የሚያነቁበት መንገድ ነው በሚልም መውሰድ እንችላለን። ሌላው ደግሞ ድርድርስ ምንለው ቅድመ ሁኔታዎቹ ምንድናቸው? ከዚህ በፊት ትግራይ ኮንፌዴሬሽን የሚል ነደብረጽዮን ሲሉ ስለነበረ ለምሳሌ ትግራይ በራሷ በጀት ተተዳደር ከሚሉት ነገሮች አሉ። በጀት ይመደብልን ነገር ግን እንደደብረጽዮን ናቸው የሚያስተዳድሩት ወይንም በእከላይ ያለው አስተዳደር ማለት ርዕሰ መስተዳደር የሚያስተዳድረው የሚበጀትለት በጀት ግን ከመንግስት ነው የሚሆነው። እንደዚህ አይነት ሐሳቦችን ነው ወይ ቀድመ ሁኔታ ውስጥ ምናስገባው? እስኪ ስለ ድርድሩም ስለ ተለያዩ በየክልሉም ይፈጽሙት እንገልልን። ከትግራይ ጋር ያለውን ድርድር እኔ ከትግራይ ጋር መባሉ በራሱ ደስ ይለኛል። ከትግራይ ጋር ነው መደራደር ያለብን ከቲፒኤልኤፍ ጋር አይደለም። እሱም በኋላ እንመለስበታለን። የአፋር ክልል የሚባለው ነገር ፓርቲዎች የሚያነሷቸው ኢሹዎች አብዛኛውን እንወክላለን የሚሉትን ህዝብ ድምጽ ነው የሚያነሱት። መንግስት ግን እንደ መንግስት ነው ማውራት ያለበት። መንግስት የፌደራል መንግስት የአፋርን ህዝብ አይወክልም ማለት አንችልም። የትግራይን ሁሉ ይወክላል አሁን ያለው መንግስት። መንግስት የሚሄድበት ሁኔታ በተናጠል አይደለም። የአዲስ አበባ መንግስት ልንል አይገባንም። ስለዚህ እዛ ውስጥ የአፋር ህዝቦች አሉ። የአፋር ህዝብ ተጋድሎ አለ፣ የአማራ አለ፣ የኦሮሞ አለ፣ የሲዳማው አለ፣ የትግራይ ህዝብ ራሱ እኮ እየተዋጋ ያለ ህዝብ አለ። ከመንግስት ጋር ሆኖ አሁን የውጭ ማን የጦር ኃይሎች ማን የመከላከያ ሚኒስትሩ ዶክተር አብርሃም የትግራይ ተወላጅ ናቸው። ብዙ ሚኒስትሮች አሉ እዛ ውስጥ ያሉ። ከዛ አንጻር ነው መውሰድ ያለብን። ለይተን የአፋር ህዝብን ብቻ ለይተን የምናወጣ ከሆነ አስቸጋሪ ነው። የኢትዮጵያ ህዝብ ማን የኢትዮጵያ መንግስት የአፋርንም የሁሉንም ብሔር ብሔረሰቦች እንደሚወክል ማወቅ መቻል አለብን። ጀነራሎች አሉ እኮ አፋሮች እኮ ልዩ ሚኒሻ ኃይል አለ እኮ እየተጋደለ ነው እየተዋደቀ ነው እስካሁንም ያለው። መንግስት ባለፈውም ሳወራሽ የነበረው ነገር እውቅና የመስጠት እንትን ከፌዴራል ነው የሚጀምረው እንጂ ከክልል አይጀምረው። በቢግ ፒክቸር ይጀምራል። ሽልማቶችን ፕራይዝ እያደረገን ያለው እየሰጠ እውቅና እየሰጠን ያለ ወደ ክልል ሲመጣ ክልሎች ሉዓላዊነት አላቸው። የሚያስተዳድሩት የራሳቸው ክልልና ህዝብ ስላላቸው በክልል ደረጃ ደግሞ እውቅና ይሰጣል። የአማራ ክልልም እንደዚያ ያደርጋል ብዬ አስባል። እንደሚገባው ፋኖን በሚገባው በሚመጥነው መጠን እውቅና ይሰጣል። የፌዴራል መንግስቱ እንደ ሀገር ነው የሚያደርገው፣ እንደ ክልል አይደለም የሚያደርገው። ስለዚህ የሚደረገው እንደዛ ነው። ጦርነት ባለበት አካባቢም የሆነ መግለጫ ከመውጣቱ በፊት ክልል ላይ ነው። አሁን እንደውም ቅድም ስሰማ ባህር ዳር ጠቅላይ ሚኒስትሩ እንደሄዱ አይነት ነገርም እየሰማን ያለ ነው። ባህር ዳር ላይ ማነው አማራ ክልል ነው ጦርነቱ ያለው፣ አንደኛው ደግሞ አፋር ላይ ነው። ስለዚህ እነዚህን ሁለቱን ክልሎች ያላማከለ ምንም አይነት ነገር ፌዴራል መንግስቱ መንግስት ነኝ ብሎ በራሱ የሚያደርጋቸው ነገሮች የሉ። ስለዚህ ዊዝ ዴር ኮንሰልቴሽን እነሱን እያናገረ እያማከረ የአማራን ህዝብ ጥቅም በማይጎዳ ሁኔታ የሚደረገው ነገር እንደዛ ነው። ክተት አዋጅ እኮ የፌዴራል መንግስቱ ከማድረጉ በፊት እኮ ነው የአማራ ክልል ክተት አዋጅ ያወጀው። ፋኖ የሚወጣው እኮ የአማራ ክልል መንግስት ሲያወጣ ነው። ስለዚህ በዚህ አይነት ነው መሄድ ያለብን። እውቅናም ካለ እንደዛ ነው። አንዳንድ ሰው ለምድረ ፌዴራል ደረጃ ላይ ብቻ እንደዚህ አይነት ነገር ተደረገ ምናምን ይላል። ክልሎች የራሳቸው አካሄድ አላቸው፣ የራሳቸው ህገ መንግስት አላቸው። በክልል ደረጃ ያለ ህዝባቸውን የሚያስተዳድሩበት ማለት ነው። ከዛ አንጻር መወሰድ አለበት። አሁን ከትግራይ አንጻር ባልችው ከትግራይ ጋር ልንደራድርባቸው የምንችላቸው ነጥቦች በጣም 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 ብዙ አሉ። አይደለም ከትግራይ ጋር ከኤርትራ ጋርም ያለን ድርድር አላለቀም፣ አልተቋጨም እኮ። አሁን ኤርትራ እኮ በደንብ አድርጋ ደብድባ እኮ ገብታ ያንን ቦታ መያዝ ትችላለች። በኢንተርናሽናል ህግ መሰረት እርቅ አድርገናል፣ ሰላማዊ ነገር ከዚህ በኋላ ጦርነት አናደርግም አለን እንጂ በአልጀርስ ላይ የተዋዋሉትን ስምምነት ወያኔ አይደል እንዴ የተዋዋለው? ስምምነቱን የውል ስምምነት እኮ አድርገዋል። ቦታውን ግን አልሰጧቸው ለሰዎቹ፣ አልተመለሰላቸው። ከአብይ ጋር ተነጋግረናልና መውረር አለብን ብሎ የኤርትራ መንግስት መች ገባ? አልገባም እኮ ፈጽሞ ማለት ነው። ስለዚህ ኢንተርናሽናል ህጎችን ጠብቀን ነው መሄድ ያለብን። ስለዚህ የትግራይ ህዝብም የድርድሩ አካል ነኝ የውይይቱ አካል ነኝ ብሎ ከመጣ ይወክሉኛል የሚላቸውን ሰዎች ይዞ ነው የሚመጣው። በጣም በጣም አንድ ትልቅ ነገር መዘንጋት የሌለብን ህግ የማስከበር ስራ ላይ ስፔሻሊ አዲስ አበባና መቀሌ መካከል ሲደረግ የነበረ ውይይት ህወሓትና ብልጽግና መካከል ወይ ደግሞ ህወሓትና የቀድሞ
እንትን መካከል ሲደረግ የነበረው ውይይት ደብረጽዮን እዚህ ደርሶ ሲመለስ ሐሳቡን የሚያስቀይሩ ሰዎች ዛሬ ላይ በህይወት የሉም እኮ። አብዛኞቹ ሰዎች ሞተዋል እኮ። ራሳቸው በጫሩት ጦርነት አልቀዋል እነዛ ሰዎች። እነሱዩን መስሙ ማለት ይችላልሽ። እነ አባይ ጻይ ማለት ይችላልሽ። አይነሱ አስመላሽ የሚባሉት ሰውዬ ልትይት ይችላልሽ። ጌታቸው አሰፋነ በርቁንጮ እንደው ማለት እሱ እንደውም በተፈጥሮ በበሽታ ሞት ሞተ ነው የሚባል አናቀም ስለልተነከረን። አብዛኞቹ ሰዎች አሁን ጥቂት የሆኑ ጀነራሎች አሉ። መንግስ ከፈለጋው ምንድነው የሚያደርገው? ከጦርነት ይልቅ በወንጀል ተከሰው ያሉ በእነ ደብረጽዮን ምንድነው የክስ መዝገብ ውስጥ ያሉትን ሰዎች አሳልፎ የሚሰጡ ከሆነ መንግስት ለቢደራደር ምን ችግር አለ? ለምሳሌ ማለት ነው። ሁለተኛ ከአማራ ክልልና ከትግራይ ክልል ማን ነው ከአማራ ክልልና ከአፋር ክልል ጋር የባውንደሪ ችግር አለባቸው። እሱ ላይ ቁጭ ብሎ መደራደር ምን ችግር አለ? ከትግራይ ህዝብ ጋር ብንደራደር እንደ መንግስትም እንደ ሀገርም ማለት ነው። ስለዚህ የምናነሳቸው ኢሹዎች ከዚህ አንፃር ነው የሚሆኑት። ለምሳሌ ከጅቡቲ የሚመጣ የእንትን የባቡር መንገድ አለ። ወልዲያ ነክቶ ማን ነው እንትን ነክቶ ነው የሚሄደው? ምንድነው ኮምቦልቻ ነው ባቡር መንገዱ እንደዛ ነክቶ ይሄዳል። ያፋርን ክልል ይነካል፣ እንደገና የማንን ክልል ይነካል? የአማራ ክልል ይነካል። መደራደር ብዙ ነገር አለ። ከገበያ ሁኔታ አለ፣ ከመንገዱ ሁኔታ አለ፣ ከብዙ ነገሮች የምናነሳቸው ነገሮች አሉ። ከዚህ በኋላ ጦርነት ውስጥ ልንገባ ማንችልባቸው አሁን በጣም ፎር ሰርፕራይዝ የዲፋክቶ መንግስት እንመሰረታለን ሁሉ ብለው ከአሜሪካ ጋር ተዋውለው ነበር የቲፒኤልኤፍ ሰዎች ማለት ነው። ዲፋክቶ ማለት በቃ በኃይል ገንጥለው ምናምን የራሳቸውን እንትን አድርገው በቃ ሀገር ሆነው ለመቀጠል ያሰቡት ነገር ነበር። ግን መንግስት ደግሞ የወሰደው እርምጃ ምንድን ነው? በቃ አንደኛው ለድርድር ከሚያስኬደን መንገድ ቢያምን ማለት ነው እነዛን ሰዎች ፈታ። ብዙ ጥያቄ አስነስቶ ነበረ፣ እስካሁንም እየተነሳ ነው ያለው። ተፈቷል። ሰዎቹ አደጋ እስከማይጥሉ ወይ ደግሞ ጉዳት ላይ ይጥላሉ ብሎ በማይታሰብበት ሁኔታ ሰዎች ተፈቷል። አሁን ይሄ ሁኔታ ባለበት አሜሪካ ደግሞ በቃ እንነጋገር አይነት ነገር መታለች። እንነጋገር ስትል እምቢ አይደለም መባል ያለበት፣ ዓለም አቀፍ ህግ ስላለ በዓለም አቀፍ ህግ እና ደንብ ላይ ነው። አሁን ለምሳሌ ሌሎችን አገራቶች ማስኮረፍ የለብንም። በክፉ ጊዜ ወዳጅ የሆኑ አገሮች አሉ። አሁን ከቱርክ ጋር እንደዚህ አይነት ነገራችሁን አቁሙ፣ ከቻይና ጋር ከራሻ ጋር የሚባል ነገር አይሰራም። አሁን ከዱባይ ጋር እንደዚህ አይነት ነገር እንትን የሁለትዮሽ ግንኙነት አታድርጉ አይባልም። የኢትዮጵያ መንግስት እንደዚህ አይነት እብደት ውስጥ አይገባም። እርግጠኛ ሆኜ ነው የምነግርሽ። ድርድር ከሆነ የአሜሪካን ጥቅም ብቻ የሚያስከብር መሆን የለበትም። የኢትዮጵያን ሉዓላዊነት የሚጋፋ የኢትዮጵያን ጥቅም የሚጋፋ ነገር አሳልፎ ይሰጣል ብዬ አላስብም። ስለዚህ የሚነሱት ነገሮች ሁሌ ዛሬም ነገም ነው። ጋዜጠኞቹም ፖለቲከኞቹም የሚያወሩት ነገር ማጣራት መቻል አለባቸው። ማለት ነገሮችን በደንብ በብስለት መታየት አለባቸው። ከቲፒኤልኤፍ ጋር አይደለም መደራደር ያለብን፣ በቃ እሱን አያንሱት። ከትግራይ ህዝብ ጋር ግን መደራደር እንችላለን። ከትግራይ ህዝብ ጋር ብዙን አጀንዳዎችን አውጥተን ብዙ ነገሮችን አውጥተን መደራደር እንችላለን። አሁን ለምሳሌ የአንቀጽ 39 ጉዳይ ባለፈው እንደተነጋገርነው የእነሱን ጉዳይ ነው። እነሱን ሊደራደሩበት ይገባል፣ እንደ ኢትዮጵያ ማለት ነው። እንደ ሀገር መቀጠል አንፈልግም ካሉም የራሳቸውን እንትን ነው የሚያደርጉት፣ ውሳኔ ነው የሚያደርጉት ማለት ነው። ስለዚህ ህገ መንግስት ላይ የተለያዩ ነገሮች ላይ የድንበር ጉዳይ ላይ ድርድር ብንመጣ ምንም ችግር የለውም ለማለት ነው። የትግራይ ህዝብ ስንል እንግዲህ ለምሳሌ በሚወክለው አማካኝነትም ተብሏል፣ ሌሎችም አማራጮችን መጠቀም ይቻላል እና ነገር ግን እየተሰማ ያለው በነጌታቸው ረዳና በደብረጽዮን በኩል ያለው መረጃ ነው። ስለዚህ በዚህ ድርድር ሁለቱ አካላት ከድርድሩ ውጪ ናቸው የሚል ሀሳብ ነው ያለው ማለት ነው። ግልጽ አማርኛው እኔ እንደሚገባኝ ማለት ነው። እነዚህም ሰዎች በክስ መዝገብ ውስጥ ተካተዋል። ባይ ዘ ዌይ ትላንትና ግንቦት ሰባት አሸባሪ ተብሎ የተፈረጀ ፓርቲ ነበር። ትላንት ኦነግ አሸባሪ ተብሎ ነበር። አሁን ኦነግ ሸኔ የሚባል ሊኖር ይችላል፣ በፓርላማ የተወሰነ። እነዛ አካላቶች ዛሬ የመንግስት አካል ሆነው በሚኒስትር ደረጃ ተሾሞ ስራ እየሰሩ ነው ያሉት። ትላንትና አሸባሪ ተባሉ፣ እነ አንደርጋቸው ጽጌ፣ ብዙ ሰዎች እንግዲህ አሸባሪ ተብሎ ነበር። ያለምንም ምክንያት ነው፣ በቦሌ ነው የገቡት እኮ በተዋግቶ ምናምን አይደለም። እንደዚህ አይነት ነገር የሚፈጠር ከሆነና እነዚህ ሰዎች በሚከሰሱበት ክስ ወንጀለኛ ሆነው ካልተገኙ፣ ተግባብተናል? ህዝቡ ከነሱ ውጪ የሚወክለኝ አካል የለም ብሎ ቢያስቀምጥ ምንድነው ሊደረግ የሚችለው ነገር ብሎ ማሰብ መቻል አለብን፣ መጠየቅ አለብን። አሁን እነዚህ ሰዎች ወንጀለኞች ናቸው አይደል? በህግ አግባብ ክሱ ካልተነሳላቸው በስተቀር ወንጀለኛነታቸው ካልተነሳላቸው በስተቀር ለድርድር የሚቀርቡበት ምንም ፋውንዴሽን የለም፣ ምንም ነገር ማለት ነው፣ አይቀርቡም። እንደዛ ብለን ነው የምንነሳው። ተጓብተናል። ግን ይወክሉኛል ብለው
ቢያነሱ በምን አይነት ሁኔታ ነው ለድርድር የሚቀርቡት እነዚህ ሰዎች? አሁን መንግስት ነው የምጠይቀው እሱ። ግን መንግስት እንደዚህ አይነት ድርድር ያደርጋል የሚል ምንም ነገር የለም። ግን ከቀረቡ ለምሳሌ ቅድም ያነሳውልሽ ለዛ ነው ጌታቸውና ደብረጽዮን ለኔ ተላላኪዎች ናቸው። ለማ ለኔ አይ ለማ ማለት ከማን ነው የሚላከው? ከኋላቸው ያስቀመጧቸው ነው ለፓርቲያቸው። ፓርቲው ነው የሚልካቸው። ፓርቲው ስንል ደግሞ ሰዎች አሉ። እነሱን እስከዛ ድረስ ያደረሷቸው ሰዎች አሉ። የተወሰኑ እንደውም የስባ ዳይነስቲ ነው እንደዚህ ነው የተባለ ስለሚነገር የአድዋ ሰዎች ናቸው እነሱን እንት የአድዋ ግሩፕ የሚባለው ማለት ነው። ሰዎች ስለ አሁንም መጠቅለል የለብንም። የአድዋ ሰው በሙሉ ህዋት ነው ልንል አንችልም። የተወሰኑ ግሩፖች ግን እንደዚህ አይነት ነገር ያደርጋሉ። ስለዚህ በሉ የተባሉትን ነው የሚያደርጉት፣ አድርጉ የተባሉትን ነው የሚያደርጉት። ተግባብተናል? ስለዚህ እነዛ ተጽዕኖ የሚፈጥሩባቸው ሰዎች አሉ የሉም ነው አሁን ጥያቄ። እኔ የሉም ብዬ ነው ማስበው። ይችላሉ እሱን እኮ ነው መልሽ። አሁን ተጽዕኖ ሲፈጥሩ ያመጡት ነገር በወንጀል የሚያስጠይቃቸው ነገር መንግስት ማንሳት አይችልም። በወንጀል ይጠየቃሉ፣ ወንጀለኛ ናቸው። አሁንም እኮ ነስባ ሲነሱ ህርቁ ማን ነው ከሱ ተቋረጠ እንጂ ወንጀለኛ አይደላችሁም አልተባሉም። ፈጽሙ ወንጀለኛ ናቸው። ለውይይት ግን አስፈላጊ ሆኖ ከተገኘ ልክ በቀለ ገርባና ጌታቸው ወይ ደሞ እስክንድር ነጋ እንደተፈቱት ፕላትፎርሙ ተዘጋጅቶ ተወያይተው ክሱም ይመሰረት በካልተ እንትን ካላ ለበስተቀር ነገ አቃቢ ክስ አንስቶ መስካሪ እንትን ብሎ ማሳሰር ይችላል። ይሄን ማወቅ መቻል አለብን ፈጽሞ ማለት ነው። ከዛ አንፃር እነዚህ ሰዎች ይገባሉ አይገቡም አሁን እኛ ምንም እዚህ ላይ ቁጭ ብለን መነጋገር የምንችለው ነገር አይደለም። የትግራይ ህዝብ ጋር ነው እንትኑ ያለው። ትግራይ ህዝብ ድምጹን ያሰማ አይደለም። በምንድን ነው ጦርነት ላይ ነው ያሉት እነሱ? እኮ አሁን እኮ አፈና ውስጥ ስላሉ እነሱ አሁን TPLF ማለት በሚዲያም ለምሳሌ መንገድም ራሱ ክፍት የሆነ አይመስለኝም። አዎ ማለት ብዙ ቴሌ የለም፣ ምንም ነገር የለም፣ ባንክ የለም፣ ምንም ነገር የለም። እንግዲህ ማን ነው እየተጎዳ ያለው አሁን በአሁን ሰዓት? እንግዲህ ይሄንን ሁሉ ጫና ተቋቁሞ ጌታቸውና ደብረጽዮን ብቻ ያወሩ የትግራይ ህዝብ ስንት ሚሊዮን የሆነ ህዝብ እዛ ቁጭ ብሎ ለነሱ ሰሚት የሚያደርግ ከሆነ እንግዲህ ችግሩ ያለው የትግራይ ህዝብ ጋር ነው እንጂ እነሱ ጋር አይደለም። አንፈልግም እኮ ማለት ይችላሉ። እነ ደብረጽዮንና ጌታቸውን አንፈልግም ማለት ይችላሉ። ባይ ዘ ዌይ ሌላው እንደው በጣም ሳረሰው ጀነራሎች አሉ፣ በጣም ሄሮይክ የሆነ በቃ በጦርነት ብቻ መልስ ይገኛል ብለው የሚያስቡ እንደነ ታደሰ ወረደ አይነት ሰዎች፣ ጭንቅላታቸው የወረደ ሰዎች ማለት ይችላል ፈጽሞ ማለት ነው። ከጦርነት ውጪ ሌላ አማራጭ እንደሌለ ለምን መሰለሽ? አንዳንድ ሰው እንደዚህ የሚያደርገው ወንጀል አለበት። ስለዚህ ከህዝብ ጋር ልጥፋ ነው የሚለው። ብቻውን መጥፋት አይፈልግም፣ ወይ ደግሞ ብቻውን ተይዞ ፍርድ ቤት መቅረብ አይፈልግም። አሁን እንደነ ስብሐት ነጋ ማለት ነው። ስብሐት ነጋ ነፍሳቸውን ለማትረፍ እኔ እንደዛ ነው የሚለው። ስብሐት ነጋ ነፍሳቸውን ለማትረፍ እንደውም እዛ ተንቤን ተራራ ስር ሲገቡ፣ ዋሻው ሲገቡ እንግዲህ አቃቢ ህግም ተቸግሮ ሊሆን ይችላል ሰውየውን ወንጀል የሚያስከስስ ነገር ወይ ደግሞ ምስካሪ የምታቀርብበት ነገር ስታጪ። እንደውም ብዙ ሰው ፈን የሚያደርገው ጠቅላይ ሚኒስትሩ እኔ ማላቅም ነበር ብለው ምናምን ሲናገሩ እንደ እንትን ነበር ሲያዩ የነበሩት። እና እኔ ይገርምሻል፣ ብዙ ሰው ያለበት ችግር ኃላፊነት የሰጠናቸው ሰዎች ኃላፊነታቸውን ሲወጡ ለበጣ ነው የሚመስለን። አሁን ለምሳሌ እኔ አቃቢ ህግ ሆኜ አንቺ ላይ ክስ ካላገኘው ሰላም ይሄን ነገር ክስ አላገኘው ምን ላድርግ ብዬ ልጠይቅሽ ይችላል። ጠቅላይ ሚኒስትሩ ነው ባይዘው የሚያጸድቁት መጨረሻ ላይ የሚያጸድቀውማ ፓርላማ አይደለም ነው። አይ ለጠቅላይ ሚኒስትሩ ነው የሚቀርበው እንደዚህ አይነት እንትን። አሁን የፍርድ ቤት ክስ ምናምን ጉዳዮች ከሆነ ማቋረጥ ይችላል። ለማቋረጥ ነው ያልኩሽ። ይነጋገር ግን ሳመጣልሽ አንቺ ሰርፕራይዝ ትሆኝ ትችያለሽ። በምን አይነት ድፍረት ነው እንደዚህ ያመጡት ምናምን ትችያለሽ። ግን ፕሮፌሽናሊ ሄደሽ ሰውየው የቲፒኤልኤፍ አባል አይደሉም ማለት በጡረታ ተገለዋል። ብዙ እንደውም የእሳቸው እህት ነበረች መጠየቅ የነበረባት። የቪዲዮ መረጃ ሁሉ አለ የእሷ ወጣቶችን ስቀሰቅስ ምን ስትል ምናምን የነበረበት ነገር ሁሉ አለ። የእሳቸውን ግን ስትመለከች እንደተራሰው በፊት እንደሚያወሩት ዝም ብሎ የጠጅ ቤት ወሬ ሁሉ ሊያወሩ ይችላሉ። ግን አንድ ቀን ተሳስተው ስለ ትግራይ መገንጠሉ ሊያወሩት ሁሉ አያውቁም። የሚገርምሽ ነገር ሲያዙ ወይ መሳሪያ ላይኖር ይችላል። የእኛ መከላከያ እኮ ነው ተሸክሞ ያወጣቸው ከጉድጓድ ውስጥ ማለት ነው። ስለዚህ እነዚህን ሰዎች አንስተሽ ወንጀለኞች ናቸው ህወሓትን መስርተዋል ምናምን ብቻ ብለሽ በፍርድ አግባብ ወስደሽ ፍርድ ቤት የምታቀርቢበት ነገር ብታጪ ምንድን ነው የምታደርጊው? እንደ ፕሮፌሽናል ሰው ብትወስጂ ማለት ነው። መረጃ ከሌለሽ አይ አንቺ ትላንትና እንደዚህ ነበርሽ ብዬ አንቺ ላይ በቃ በፖለቲካ እንትንሽ ልከስሽ የማልችልበት አግባብ ሊኖር ይችላል ብዬ ነው የማስበው። ከዚህ አንጻር ነው የምንወስደው። ስለዚህ የትግራይ ህዝብ
አሁንም ማድረግ ያለበት ነገር ካለ እነዚህ ሰዎች አይወክሉኝም ካለ ማይኩሉቱን ሰዎች ላይ ሪቮልት ማድረግ ይችላል። ይሄ ምንድነው ተቃውሞ አድርጎ ፈጽሞኛ ከኢትዮጵያ ህዝብ ጋር እንኖራለን ማለት ይችላል ወይ ደግሞ ቲፒኤልኤፍን አንፈልግም ማለት ይችላል። የዛን ጊዜ የሚሆን ነገር አለ። እነ ላይ የሚባሉ ሰዎች አሉ። ኮነ ብልጽግና ፓርቲዎች ውስጥ ሰዎች አሉ። ከዛ ውጪም ብዙ ሰዎች አሉ። ውጭ ሀገርም ያሉ፣ እዚህ ሀገር ውስጥም ያሉ፣ አዲስ አበባ ውስጥም ያሉ ሰዎች አሉ፣ ሰላማዊ ሰዎች። ስለዚህ ነገሩን ሁሉ ተቀለለ። የትግራይ ህዝብ ለመገንጠል ይፈልጋል፣ ሀገር ለማበታተን ይፈልጋል፣ ወንበዴ ነው፣ ሌባ ነው ብለን መፈረጅ አንችልም ፈጽሞ ማለት ነው። ከኛ ጋር መኖር የሚፈልጉ ሰዎች ካሉ እንደ ኢትዮጵያዊ ተከብረው ሰርተው አብረው መኖር የሚፈልጉ ሰዎች ሊኖሩ ስለሚችሉ እድሉ ቢሰጣቸው ምንም ችግር የለውም ነው። ከቲፒኤልኤፍ ጋር ግን ውይይት እናደርጋለን ብዬ አልገምትም። 27 እና 28 ዓመት ቲፒኤልኤፍ የሚባለው ቡድን ማለት ወንጀል ሰርቷል፣ ብዙ ነገሮች ሲባል ነበር፣ ረጅም ፕሮፓጋንዳ ሲነገር ነበር። ከዛ በኋላ በአብይም ወይም ብልጽግና የሚባለው መንግስት ከመጣ በኋላ ህወሓት ነጋ መሰረቱት እንጂ ወንጀል አልሰሩም ማለት። ከዚህ በኋላ እንደማይሰሩ ምን ያህል እርግጠኞች ነን ነው? ከዚህ በኋላ ህዝቡን ፍራቻ ያለው እዛ ላይ ነው። ባይዘው የነጌታቸውም አሉ ደብረጽዮንም አደራድሩን የሚል ሀሳብ ከዚህ በፊት ለአሜሪካን የላከው ሲኤንኤን ላይ ያስተላለፈው መልእክት አለና እነሱ አደራድሩን እኛ ህዝብ ጋር መኖር እንፈልጋለን ባሉ ቁጥር ከዚህ በኋላስ መንግስትን አለሳልሶ ሌላ ጥቃት የማይፈጽሙበት ወደ ሌላ ጦርነት የማያመሩበት ምን ምክንያት አለ? እንዴት ነው ስምናምናቸው ነው ህዝብ የሚፈራው? ህወሓት ነጋሁን በዚህ 3 አመት ውስጥ ወንጀል አልተገኘበትም። ከዚህ በኋላስ ሌሎች ሴራዎችን የማሴራ አቅም አይኖረውም? ታሟል ተብሎ እኮ ሐሳብ አይቆም። ሰው የሚጠየቀው በሰራው ወንጀል ብቻ ነው። ወደፊት ይሰራል ብለን አንጠብቅም። እኔና አንቺም እኮ ዛሬ ሰላማዊ ሆነን በሚዲያ ላይ ልናወራ እንችላለን። ነገ የዛሬ ነገራችን ለነገ ዋስትና ሊሆነን አይችልም። ወንጀል በሰራውበት ነገር ኤኒ ታይም ልጠየቅ ይችላል። ጠቅላይ ሚኒስትሩም ነገ ሊጠየቁ ይችላል ኖርማሊ። ከዛ አንጻር ስንመለከት 27 ዓመት በተሰራው ወንጀል ከሆነ የምንነጋገረው አሁን ያለው መንግስት ራሱ ተጠየቀ የሚሆንበት ነገር ሊፈጠር ይችላል። ስለዚህ ያኛውን አጀንዳ ዘግተን እንደ አዲስ አሁን የጀመርነው አዲስ በጀመርነው ነገር ውስጥ ደግሞ ሰዎች ወንጀል ውስጥ እስካልተጠየቁ ድረስ በወንጀል እስካልተከሰሱ ድረስ ማንም ሰው ወንጀለኛ ነው ብለሽ እንትን ልትይዋችን። ሰዎቹ ሲታሰሩም እኮ ተጠርጣሪ ተብሎ ነው የታሰሩት። አንደኛ ኢመርጀንሲ እንትን ላይ ነበርን፣ የኮማንድ ፖስት ላይ ስቴት ኦፍ ኢመርጀንሲ ላይ ነበርን። በዛ አንጻር ሰዎቹ ጫካ ነፍሳቸው ለማዳን ገብተው ተይዘው ሊሆን ይችላል፣ ውትድርና ውስጥ ወይ ደግሞ ተታኩሶ ምናምን እንደዚህ አይነት ነገር ላይሆን ይችላል። ያ ግን ዋስትና ሊሆን አይችልም። ነገም ክስ ነው እንጂ የተቋረጠው፣ ነገ ያ ክስ ሊነሳበት የሚችልበት ወይ ሌላ ወንጀል ሊነሳበት የሚችልበት ነገር ሊፈጠር ይችላል። ከዚህ አንጻር ነው መውሰድ ያለብን። ስለዚህ ድርድር ሲባል ድርድር ከማን ጋር የሚለው ነገር ይሄ በጣም ተሰምሮበት መቀመጥ ያለበት ጉዳይ ነው። አሁንም ድርድር ካላደረግን በስተቀረ የትግራይና የኢትዮጵያ ጉዳይ መፍትሄ ያገኛል ብዬ አልገምትም። ድርድር ስናደርግን ቅድም እንዳልኩሽ ከትግራይ ህዝብ ጋር ድርድር እናደርጋል። የትግራይ ህዝብ ማን ነው? ማን ነው የሚወክለው? እንዴት ነው የሚሆነው የሚለው ነገር ሌላ ፈርዘር እንትን ውስጥ የምንገባበት ነው የሚሆነው። ባይ ዘ ዌይ የናሽናል ዲያሎጉ ሳይደረግ ወደ ድርድር አይገባም ፍጹም። ናሽናል ዲያሎጉ ሲደረግ ነው። አሁን ኢዜማ የወጣው መግለጫ አይተሽዋል አይደለም? የባለፈው መግለጫ ላይ ድርድሩ ሌት መሆን አለበት፣ ማን ነው ቢጎተትና ያዝ ቢደረግ አሁን ድርድር መሆን የለበትም ብለው መግለጫ አውጥተዋል እነሱ። ለምሳሌ አሁን ድርድር ማን ነው እንትን ውይይቱን ነው እንደው ውይይቱን የጥቆማ ምናምን የሚሰጠው ነገር ትንሽ ያዝ ይደረግ፣ ጥቆማው ያዝ ይደረግ አይነት ነገር ተብሏል። ያ ማለት እኔ አሁን ጥቆማው ያዝ መደረጉ ሳይሆን ጥቆማውን አሁን ላይ ሆነን ነው እንትን ማድረግ ያለብን። ነገ ጦርነቱ ቢቆም ገብቶሻል፣ እንደ አዲስ እንትን ብለን መሄድ የለብንም። ኢንስቲትዩሽኑ ተቋቁሞ ሬዲ መሆን መቻል አለበት፣ ጦርነቱ መቼ እንደሚያቆም ስለማናቅ ማለት ነው። ስለዚህ ሌላውን ማህበረሰብ ትግራይንም የሚወክል ህዝብ ኖሮ ውይይት የሚካሄድበት ነገር እስከሚመጣ ድረስ ሰዎቹ ኢንስቲትዩሽኑን የሚመሩ ሰዎች መጠቆም መቻል አለባቸው። ገና አስበን ነው ሰዎች ፈልገን ነው? እንደዛ መሆን የለበትም። ከአሁኑ ሊዘጋጁ ይገባል። ይኸው ባለፈው ስለንትኑ ተናግረናል አለ የሻዶ ካቢኔ ምናምን እያለ አውርተናል። ልክ እንደዛ የራሳቸውን የሚወክላቸውን ሰዎች ወይ ደግሞ ኒውትራል የሆኑ ሰዎችን አዘጋጅቶ ጥቆማ ሰጥቶ እዛ ውስጥ መግባት መቻል አለባቸው። ምናልባት ስለ ኢዜማም ስላነሳልኝ፣ ያው ኢዜማ ግን አሁን ላይ ምናልባት በጣም ከሚቃወሙ ፓርቲዎች ውስጥም ለመወከል ያስቸግራል። ምክንያቱም ኦልሬዲ ከእነሱ ውስጥ የተመረጡ አካላት ወደ መንግስት ወይም ወደ አመራሩ ላይ ስለመጡ የነሱን ተቃውሞ ሰሞኑንም ተጽዕኖም እየፈጠረም አይደለም የሌሎች ፓርቲዎች ካልሆነ በስተቀር። ምናልባት በዚህም አኳኋንም ማየት እንችላለን። ነገር ግን የድርድሩ ሀሳብ ግን በቃ መካሄዱ አይቀርም ነዋ። ከዚህ በኋላ እነ ኦባሳንጆ ከሄዱ ከትግራይ ህዝብ ጋር እንደራደራለን፣ መደራደርም አለብን ብዬ ነው የማስበው።
ከቲፒኤልኤፍ ጋር አላለም ከትግራይ ህዝብ ጋር ለነበረበት ይገባናል ከቲፒኤልኤፍ ጋር ግን ምንም መነደራደርበት ግራውንድ የለም ጦርነቱ ማብቃት የሚችለው የትግራይ ህዝብ መደራደር ሲችል ብቻ ነው ከነሱ ውጪ ሌላ መፍትሄ ሊያመጣ የሚችል አካል የለም ነገም ጦርነት ውስጥም የሚገቡት እኮ የትግራይ ህዝብ እኮ ነው አይደል ቲፒኤልኤፍን ማውረድ ማንሳትም የሚችሉት የትግራይ ህዝብ ነው ጦርነቱንም እንደዛው እኮ ነው ማለት ጦርነት አሁን ተገዶ እየገባ ያለው ዳው አይደል የትግራይ ህዝብ እኮ ነው እየገባ ያለው ለጦርነቱ ገፈት ቀማሽ እየሆነ ያለው በተወሰኑ ቡድኖች ምክንያት የህግ የበላይነት ማስከበር በሚገባን ነገር ማስከበር ስንችል በመቶ ሺዎች የሚቆጠሩ ወጣቶች አልቀዋል ብዙ ሰዎች ተጎድተዋል በዚህ ነገር ላይ ስለዚህ እነሱ ለይተው መምጣት የሚችሉበት ነገር ካለና ፕሪኮንዲሽን ይዘው የሚመጡ ከሆነ ከትግራይ ህዝብ ጋር ብንደራደር ሰላም ቢፈጠር ቆንጆ ነው የሚሆነው ከኤርትራ ጋርም ያለው ነገር መጥፎ አይሆንም ከአማራ ክልልም ከአፋር ክልልም ጋር ያለው ነገር መጥፎ አይሆንም ብዬ ነው የማስበው ጉዳቱ ህዝብ ላይ ስለሚሆን አሁን ሁሉ ግዜ ችግራችን የፓርቲዎችንና የአክቲቪስቶችን አጀንዳ ይዘን ነው ፖለቲካል ኢሹ ነው ብለን እናመጣው ህዝቡ ጋር ግን እንደዛ አይደለም አንድ ምንም ማጣቂ 13 አመት ልጅ ስትደፈር በምን ፖለቲካ ነው የምትደፈረው ሲነገር አንድ የ85 አመት አዛውንት ምን ፖለቲካ ያቃሉ ስለየትኛው ድንበር ነው የምታወሩ ከሳቸው ጋር የትኛውን ህወሓት ያየት ያቃሉ ሳቸው አያቁትም እኮ ህወሓት ራሱ ከነመፈጠሩ ሁሉ ላይ ያቁ ይችላል አሩጊቷ ምን በማቁበት ጦርነት ተከፈተ ቤታቸው መተው ገዳም ያሉትን መነኮሳት መድፈር ማለት ነው ይሄ ነው የሚያስጠላው ግብቶሻል ከዚህ አንጻር ስታይ እንደ ሰባዊነት ከተሰማሽ ያንንም ነገር ይሄ በጣም አጋንንታዊ የሆነ ስራ የሚሰሩ ሰዎች ግለሰቦች ናቸው እንጂ ምናልባት የትግራይ ተወላጆች ናቸው እንጂ ሁሉንም ትግሬ ይወክላሉ ብለን ማሰብ እብደት ነው በራሱ ማለት ነው ይሄ ህዝብን አይወክልም በቃ አንድ ሌባ ሰው ካለ ሌብነቱ የግለሰቡ ሰው ይሊሆን ይችላል ሁሉም ሰው ሌባ ነው ማለት አንችልም አሁን የትግሬ ወንበዴ ሲባል እኔ ከብደኛል አሁን ይቃል ባንጠቀም በጣም ጥሩ ነው የትግራይ ተወላጅ ሊሆኑ ይችላሉ ሰዎች ሌላውን ሰው ይጎዳል አሁን የአማራ ወንበዴ ቢባል ጥሩ ነው አይ የኦሮሞን በዴ ሲባል የጉራጌውን በዴ ሲባል ገብቶሻል አንድ ጉራጌ መርካቶ ላይ ስላጭበረበረ ሁሉም ጉራጌ ሌባ ነው ማለት አችል በጣም ለፍቶ አዳሪ አለ ሽንኩርት ሽጦ ምን ብሎ ኩሊነ ተሸክሞ አንድ ሰው ከኪስሽ የሆነ ሞባይል ሰረቀብሽና ሰም በቃ እንደዚህ እነዚህ እንትኖች እንዲናቸው ብለሽ ማውራት የለብሽም ገብቶሻል ከዚህ አንጻር ነው መውሰድ ያለብን እንደዚህ ካላየ ነው የጦርነት ጉዳቱ በጣም ከፍተኛ ነው የሚሆነው እስከዘላለም ልንወጣው የማንችለው ውስጥ ነገር ሁሉ ልንገባ እንችላለን አዎ ምናልባት እኮ ህዝቡ ግን እየሰጋ ያለው ለምሳሌ አሁን ድርድር ከህዝብ ጋር ተካሄደ ከትግራይ ህዝብ ጋር ነገታቸው ነደብረጽዮንም አልተካተቱም ብለን እናስብና ነገር ግን ፕሮፖጋንዳውን እየቀጠሉት ነው ለምሳሌ ቅድም ዛሬ ያነሳነው የድሮን ጥቃት ተፈጽሞብናል አይነት የውሸት መረጃዎች ያናፍሱና ከዛ በኋላ ህዝቡ ግን ይጋጫል ውጪ ያለው ወይ የአማራ ወይ የአፋሩ ህዝብ ወይ ትግራይ ያለው ህዝብ እዚህ ጋር ደግሞ የትግራይ የወከላቸው ህዝብ ደግሞ መጥቶ የተደራደረ ነው ወይ የወከለው ወይ ህዝቡ ጋር የደረሰው ምክክር ማለት ነው ሁለት ቦታ ነው እዚህ ጋር ምክክር ነው እዛ ጋር ጦርነት እኔ አሲም አልሽል ጠይቅሽ ጌታቸውና ደብረጽዮን እርምጃ ቢወሰድባቸው እሺ ምን ታደርጋለሽ ከዛ በኋላ እርግጠኛ ነኝ ህዝቡ ይደሰታል ስለዚህ የጦርነቱ መጨረሻ ሁለት ሰዎች ናቸው ማለት ነው ያካሄዱት ያሉት እነሱ ስለሆኑ በእነሱ ፕሮፖጋንዳ ስራ አይደለም አይ ይችላል ለሁለት ሰዎች ስንል 100000 ሰዎች መሞት የለባቸውም ይያልኩሽ ነው እኔ ድርድር ከሆነ ጌታቸውንና እንትና ማነሱ ደብረጽዮንን ከሆነ ወይ ታደሰው ወረደን ከሆነ አሁን እኮ ፊገር የሆኑ ሰዎች እነሱ ናቸው ለነሱ ተብሎ የትግራይ ህዝብ በሙሉ ማለቅ የለበትም ያልቃል ብዬም አላሰበም እኔ ሁለቱ ሰዎች ከሆኑ ሁለቱ ሰዎች መንግስት በሚይዝበት መንገድ ይዞ የትግራይ ህዝብን ወደ መድረክ ማምጣት የሚችልበት አጋጣሚ ቢፈጠር ድርድር አናረጋግም ወይ በቃ ታዚት መንግስትም እኮ ፍላጎቱ እሱ እኮ ነው ወንጀለኞች ናቸው እኮ ብዬሻለሁ አሁን ቲፒኤልኤፍን በገንዘብም በሐሳብም አረን እነዚህ ፕሮፖጋንዳ ነው ግን እኮ ያው ህዝብ ከመረጣቸው ደግሞ መደራደር ይችላል እንደውም እነ ቴድሮስ አዳኖምና እነ ሲያብራ ሁሉ መያዝ አለባቸው ውጭ ያሉ ሰዎች ማለት ነው አንቺ ታዩ እዚህ ያሉትን ሰዎች እነሱ ሁሉ ተይዞ መግባት መቻል አለባቸው ስቲል አሁን ፊውል እያደረጉ ያሉት እሳት ላይ ቤንዚን ያርከፈከፈ ያሉት ውጭ ያሉ ሰዎች ናቸው ከነ ጌታቸውና ከነ እንትና ይልቅ ከነ ቴድሮስ አዳማ ነው ከነ ደብረጽዮን ይልቅ ትልቁን ስራ እየሰሩ ያሉት እኔ ይቆማል አላለልሽም ያልኩሽ ለዛ ነው ደብረጽዮንና ጌታቸው ወይ ታደሰ ወረደ ብቻ አይደሉ እነዚህ ሰዎች ቢሞቱ ማለት ነው እነዚህ ሰዎች ቢሞቱ ፍጻሜ አይሆንም አንድ ምነግርሽ ነገር ሌሎች ሰዎች ውጪ ሆኖ ሰፖርት የሚያርጓቸው በፋይናንሻል በዚህ በኢንተርናሽናል እንትን ግንኙነት ላይ ትልቅ ነገር የሚሰሩ ሰዎች አሉ እነዛ ሁሉ መጠየቅ መቻል አለባቸው ለሞቶ ህዝብ እኮ በሞት ብቻ አይደለም እኮ ህጋዊ የሆነ እርምጃ የሚወሰድባቸው ሰዎች በኢንተርፖል ተይዞ መምጣት መቻል አለባቸው
ይሄ ያንዱ የድርድር ማዕቀፍ ውስጥ ራሱ ሊገባ ይችላል። ስለዚህ ጦርነቱ አያልቅም ነው። እኔ በእንደዛ አይነት ሁኔታ ጦርነቱ አያልቅም አሁን ሊይዛቸው ይችላል እኮ። እኔ እርግጠኛ ሆኜ ልንገርሽ፣ ደብረጽዮንና ጌታቸው ረዳን መንግስት መግደል አቅቶት አይደለም። ብረት ለበስ ስለሆነ ነው እነሱ አይደለም። ፖለቲካሊ ማየት አለብሽ። ህወሓት አለኝ የሚለው ማውስ ፒስ ሆኖ የሚሰሩ ሰዎች ሁለቱ ብቻ ናቸው። ሁለቱ ሲናገሩ ነው እንደውም በጣም አየሩ የሚያዘው አይደል? እስካሁን እነሱ ሳይሞቱ የሚያዘው ተይዞ አይደለም? ሌላው ደግሞ ጦርነት ውስጥ የሚገደል ሰው ኦፕሬሽን ያለበት በጣም ትልልቅ ወንጀለኞች እኮ ተገለዋል። የሚገርምሽ ነገር ሁለቱ ለምን ቀሩ? አሁን ድርድር ሲባል ሁለቱ ቢደራደሩ ምን ችግር አለው ብለን ሁሉ መነሳት የምንችልበት አጋጣሚ ሊኖር ይችላል። እስከዚህ መዘጋጀት አለብን። ልባችንን አስፍተን ማለት ነው። ጌታቸውና ደብረጽዮን ይወክሉናል ብለው የትግራይ ህዝብ ቢመጣ ወደፊት ቢመጣ ማለት ነው። አሁን እኮ ውክልናም የለውም የትግራይ ህዝብ። ቅድም ያልችኝ እሱ ነው ያስቸገረሽ። ከማን ጋር ነው የሚደራደረው መንግስት ብለሻልች። እውነት እኮ ነው። ለእነሱም ሊያስቸግር ይችላል። ሁለቱ ሰዎች መደራደር ካለባቸው በህይወት ካሉ፣ አሁን ለምሳሌ የስብሐት ነጋ አይደለም ይህን ያህል ያስጮኸን መስራች ስለሆንኩ ነው። ሌላ ነገር እኮ አይደለም፣ ትልቅ ፊገር ስለሆኑ ማለት ነው። ሁለቱ ሰዎች ከሌሉ ከማን ጋር ነው የምትደራደሪው ነው። ማንን ማንን ይወክላል ነው ጦርነቱ። አሁን እነሱ ጋር እኮ ከእኛ በላይ እነሱን የጎዳበት ነገር አለ። በጣም መከፋፈል ያለበት ነገር አለ። ልጆች የሞቱባቸው በጣም ብዙ ሰዎች አሉ። ብዙ ጥያቄ የሚነሳበት ነገር ሊኖር ይችላል። ስለዚህ ህወሓትን መቅበር ከተቻለ፣ አከርካሪውን መምታት ከተቻለ የእነዚህ ሁለቱ ሰዎች መቅረት ወይ መሞት ብቻ አይደለም፣ እልባት መሰጠት ያለባቸው ብዙ አጀንዳዎች አሉ። እንደውም ስዬን ጦርነቱ ከመጀመሩ በፊት እነሱ ምርጫ ሳያደርጉ በፊት እኮ ግንቦት ላይ 2010 መሰለኝ 2011 ላይ ትልቁን ጦርነት አውጆ የሄደብን እሱ ነው። መከላከያው ሃይጃክ እንደሚደረግ እኔ የዛን ጊዜ ተናግሬያለሁ። እዚሁ ነው እንትኑን የሰራ ነው። የሚገርምሽ ነገር ቪዲዮ ሰርተናል። ስለዚህ ከዛ አንጻር ሌሎችም ሰዎች ስላሉ የትግራይ ህዝብ ግን ተረጋግቶ አሁንም መንግስት እየወሰደ ያለው እርምጃ አለ። ድሮን እየተመታን ያለው እንግዲህ ሄደው ነው እየተቀበሉ ያሉት። ኦባሳንጆ የት እንደሚገቡ ይታወቃል፣ በደንብ ይታወቃል። ግን ሰዎቹ መቅረታቸው አትሊስት መንግስት ሰው ያገኛል፣ የሚያወራ ሰው ማለት ነው፣ የሚናገር ሰው። ልትገዩ የማይገባ ሰው ሊኖር ይችላል። አሁን እንትናን አሜሪካ እኮ ስት ለመምታት ያልከበዳት ማነው ቢንላደን የሚባለውን ሰውዬ ዘ ሲንግል ፊገር፣ እሱን ከመታሽ ነገሩ ያልቃል። ከዛ አንጻር ከወሰድሽው ማለት ነው። እነዚህ ሰዎች ግን ሁለቱ ሰዎች የቀሩበት ምክንያት እኔ መንግስት እርምጃ መውሰድ አቅቶት ነው ብዬ አላስብም። ህዝቡ ውስጥ የቀረ ቅሪት አለ። ህዝቡ ውስጥ ማለት ነው። አሁን ህዝብ አንድ ጊዜ በመቶ ሺህ አሁን 60 ሺህ ሰው አዘጋጅተዋል ለአዲስ ጦርነት ማለት ነው። ይህ ሁሉ ሰው ተገዶ ነው ጦርነት የሚገባው? እኔ እንጃ አላውቅም። ለመናገር ራሱ ይከብዳል። ተጓብተናል። እንደገና የሚቀጥለው ጀኔሬሽን ላይ ሌላ ጦርነት ማወጅ ሊሆን ስለሚችል ተደራድሮ ካልሆነ እነዛን ሰዎች ብድግ አድርገሽ እስር ቤት ትከቻለሽ ከድርድር በኋላ ማለት ነው። በቃ እስከዛ ድረስ መሆን የሚችልበት ነገር ሊኖር ይችላል። መንግስት ግን በተደጋጋሚ እንደው አንድ አመት ሙሉ ምን ሲል እንደነበር ታስታውሰዋለህ? እርግጠኛ ነኝ እኛም በተደጋጋሚ ብዙ ፕሮግራምም ሰርተናል። እንቀለብሰዋለን፣ እናሸንፋለን፣ ጦርነቱን ለማሸነፍ የቻልነውን ሁሉ እያደረግን እስከ ሞት ድረስ ህይወታችንን እንሰጣለን፣ ከመከላከያ ጀምሮ እስከ ፋኖ እስከ መንግስት ሁሉም ሰው ኢቭን እንደውም መንግስትም ዶክተር አብይም ራሳቸውም ሄደው ተዋግተው እስከ ጦርነቱ ፍጻሜ ድረስ አብረው ለመዋጋት ዝግጁ መሆናቸውና ይህ ሁሉ ነገር አንድ አመት ሙሉ ህዝብ ሲሰማው ህዝብ ካሁን እናሸንፋለን ጦርነቱ ያልቃል በሚልበት እንትን ላይ በአንድ ቀን ክስ ማቋረጥ ግን ያ ሁሉ እንቀለብሳለን የሚለው ፕሮፓጋንዳ ራሱ አልተቀለበሰም አልተሸነፉም ወይ ነው አሁን ጥያቄው። እሱ ነው ሰዎች ተቀልብሰዋል ተሸንፈዋል። የጦርነቱን ስነልቦናዊ ቀውስ ግን አሁን መመለስ አንችልም። እነዚህ ሰዎች ይዋጉን አይዋጉን አናቅም። አሁን ተጓብተናል አለም እዛው ላይ እንዳለ አድርገን እኛ የራሳችን ቴሪቶሪ ከያዝን በኋላ መንግስት ማለት ነው ያ ክልል የራሱ ውሳኔ የሚሰጥበትን ነገር ፕላትፎርሙን ማዘጋጀት አለበት ነው። ተቀልብሷል፣ አሸንፈናል፣ ይቀጥል ወይ ነው። አሁን 60 ሺህ እነሱ በስድስት ግንባር ላይ ይዘው እየመጡ ነው። አሁንም እንቀጥል ወይ ይሻላል ወይ? አሁን በጦርነት አሁን እንደዛ 60 ሺህ እንደገና ደግሞ ትቀልብሻለሽ እኮ ታሸንፊያለሽ። አሁንም እንደገና እነሱ ይመጣሉ። አሁንም እስከ መቼ ይሄዳል ነው? ማሸነፍ ማለት ጦርነት ማቆም ማለት አይደለም። ማሸነፍ ማለት ተደራድረሽ በቃ ነገሩን መዝጋት ነው። ቶክስ የሚባል ነገር ከዚህ በኋላ እንዳይነሳ ማድረግ ነው ማሸነፍ። ገብቶሻል? ኢትዮጵያ እንደ ኢትዮጵያ አሁን አሸንፋለች፣ በዲፕሎማሲውም በጦርነቱም በምኑም አሸንፋለች። ገና ግን ይመጣሉ እነሱ። ተግባብተን አይደለም? እንደዚህ አይነት ነገር ስላለ ማብቂያ ማባሪያ የለውም። ኤርትራም ከዛ ቦታ በኩል ልትነሳ ትችላለች። ተጓብተናል አለ። ስለዚህ ቀጠናውን እንዳይበላሽ ትውልድም እንዳያልቅ ይዘሽ
የሚመጣው ነው ጦርነት ነው እንግዲህ ኳስ ሜዳ አይደለም የሚመጣው የሚገባውን ምሱን ታቀምሽዋለሽ ሌላ ምን ታደርጋለሽ ጦርነት ስለሆነ ማለት ነው ከዛ ውጪ ግን እስከ መቼ ድረስ እንደዛ ይከተላል እነሱ በቃን ሲሉ ወይ ደሞ እንደራደር ማለት የሚችሉበት ደረጃ ማምጣት መቻል አለብሽ አሁን እኮ ግብጽ እኮ እንደራደር አትልም አሁን ከዚህ በኋላ ባባይ ጉዳይ ላይ ወደ ሶስተኛ ዙር ድገብተናል አይደለም በቃ ኃይልና ምንጭ ነው ምን ላይ ነው ተደራደሩ ከዚህ በኋላ እንደዚህ ነው ታረጋግዩ ያለ ጦርነትም በጦርነትም ጦርነቱንም ያካሄድሽ ነው አሁን ሰዎቹን ፈተው እኮ በድሮን እየደበደቡ ነው መንግስት እያደረገ ነው ያለው እየተከላከለ ነው ያለው እርምጃ እየወሰደ ነው ያለው ሰዎችን በአግባቡ ማድረግ የሚገባው ነገር እያደረገ ነው ያለው ለድርድር ግን እንዘጋጅ የተኩስ አቁም ስምምነት ማለት ግን አሁን ሁለቱን ጋር ይቆማል ስምምነቱ ልክ ሲፈጸም የተኩስ አቁም ስምምነት አሁን ጆሃር ያነሱት ያለው ኢሹ አንደኛው በገለልተኛ አካል የሃጫሉ ሞት ራሱ በገለልተኛ አካል ይታይልን ይያለን ያለው ሰው የገለልተኛ አካል ማን ነው ማንና ማን እንዴት ነው የሚያዩት ነው እንዴት ነው የሚያደራድሩን ነው ነጮችን እንደገና እናስገባ ነው ወይስ ምንድነው የሚፈልገው ነገር ነጮችን ግን እናስገባበት ምክንያት ከጆ ባይደን ጋር ያደረጉትም ንግግር ጣልቃ ገብነትና ያመለክታል ያመለክታል አሁን እኮ መንግስት መነጋገር ስላለበት ነው እየተነጋገረ ያለው እንጂ እናንተ መታችሁ አደረድሩን አላለም አሁን ፖለቲካ ፓርቲዎች የሚፈልጉት ነገር ባይ ዘ ዌይ ጉዳዩ የፖለቲካ ነው ሲባል ስልጣን እንካፈል ነው ሌላ ምንም ጥያቄ የለውም እሱ ጋር ምንም አያጠራጥረንም ፓርቲዎች አሁን ሚጮጮት የሽግግር መንግስት ይካሄድ ምናምን ሁሉ ሊሉ ይችላሉ አሁን ገና በኋላ ላይ ስለዚህ የሚሉት ነገር መመሰልሽ ስልጣን ይሰጠን ስልጣን ይከፋፈል ነው መንግስት ይልቀቁሉ ሊሉ ይችላሉ ገብቶሻል ስለዚህ እንደዚህ አይነት ድርድር የብድ ድርድር ውስጥ መንግስት አይከባም ማወቅ ያለብሽ ነገር አሸናፊነትሽን ይዘሽ አንቺ የምትደረድበት ነገር ነው የምታዘጋጀው ገለልተኛ አካል እኛ አሁን የራሳችን አቃቢ ህገ መንግስት የወንጀል ህግ ያለን ሰዎች ነን ማን ነው መጥቶኛን ስለ ወንጀል እኛ ጋር መጥቶ እንትን የሚልልን ምንድነው እሱ ምርመራ የሚያካሂደልን ፍርድ የሚሰጥልን የውጭ ሀገራት አይደል ነው በመሆን የለበትማ ለምሳሌሽ ኢትዮጵያውያንን እኮ የራሳችን ካልቸር አለን ምንደራደርበት ነገር አሁን እነሱም እኮ በድርድር ነው የወጡት ሲወጡ እንደደራርቱ ምናምን እንደዚህ እንግዲህ የሆኑ ታዋቂ ሰዎች ያደረጉት ነገር አለ እንጂ እነሱ አሁን የማይፈልጉ ቢሆኑ ኑሮ እስር ቤት ውስጥ አንወጣም ማለት ሁሉ ይችሉ ነበር ስለዚህ ገለልተኛ አካል እንደዚህ የሚባል ነገር የፖለቲካ ፓርቲዎች የሚያነሱት ብዙ አይነት ኢሹዎች ስላሉ ሶስተኛ አካል የሚባል አካል የለም እኛ ራሳችን ቁጭ ብለን ሐሳባችንን ለህዝብ አቀርበን ህዝብ የሚወስነው ነገር እንቀበል ከሆነ ሁሉም ሰው ሊቀበለው ይችላል ከዚህ አንፃር ነው ማለት በጣም አመሰግናለሁ ተመልካቾቻችን የዛሬው የኛ መድረክ ፕሮግራማችን ይሄን ይመስል ነበር ፕሮግራሙን አዘጋጅቼ ያቀረብኩላችሁ ሰላማዊት መንገሻ ነበርኩኝ የዛሬው እንግዳ የነበሩት የፖለቲካ ተንታኝ ሆኑ ታቶ ሲሳይ ተሰማ ነበሩ ከሌሎች የኛ ቴሌቪዥን ዝግጅቶች ጋር አብራችሁን ቆዩ